ከመቼ? ምን ሆንክ ልጄ? አይ አባ፣ የዚህ መንግስት ስራ ያበሳጨኝ። ይገርማል። ኃይለ ሥላሴ ሲወድቁ በህልሜ አይቼ ነበር። ደርግም ሲወድቅ በህልሜ አይቼ ነበር። የኢህአዴግን ሳላዩ አይ መቼ አስተኝቶኝ። ሶ ሽማዬ፣ ሁሉም ያልፋል። አዲስ ባል ትፈልጊያለሽ? በርቺ። እሺ እሺ። አይዞ ሽማዬ፣ በቅርብ ቀን 50 ዓመት የሞላው ባል ፈለግ ፈለግ አድርጌ ይዤልሽ እመጣለሁ። ጥሩ ይሁን። እስኪ ፈለግኩ ፈለግኩ ፈለግኩ፣ ግን 50 ዓመት የሞላው ባል ጭራሽ የለም፣ ጠፋ። ምድረ ውሃ ሁሉ ለራስሽ ቢሆን ኬትም ኬትም ከጉድጓድም ቆፍረሽ ታወጪ ነበር። አሁን ማን ይሙት? አንድ ባለ 50 ቢጠፋ ሁለት ባለ 25 ይታጣል። ጓደኛዬ ጓደኛዬ፣ ዛሬ ደግሞ ምኑን የጠጣኸው? መጠጣቱን ትሆና ስመጣ ወደዚህ ሁለት ፖሊሶች ሸውጄ ነው የመጣሁት። ምን አድርገ ነው ሸውዶ የመጣው? እዚህ ጋር መሽናት የተከለከለ ነው የሚል ቦታ ፖሊሶች መጡና ያዙን። ከዛ ቶሎ ሽንታችሁና ቁማችሁ ልብሳችሁ ክተቱት ተባለ። እና ከዛስ? ውስጥ ከትቼ እየሸናው ነበረ፣ ሸወድኳቸው። ፍቅር፣ ነገ እኛ ቤት የሚገርም ድግስ አዘጋጅቻለሁ። እሺ እሺ ውዴ። እና ምንም አይነት አስቀያሚ ሴት በድግሴ ላይ እንዲገኝ አልፈልግም። አንቺ አትመጪም ማለት ነው? እማዬ ቆሎ ግዢልኝ። ለምን? ጓደኛዬ እንደነገረኝ ቆሎ መብላት ያንን ነገር ያሳድጋል። ነው? እንደዛ ከሆነ ጥሩ። ለአንተ የሁለት ብር ለአባት የ20 ብር ገዝተና